የጥቁር ገበያ ምንዛሪው ዛሬ በጣም ጨምሯል። አንዳንድ ገንዘቦች እስከ 3 ብር ድረስ ጭማሪ አሳይተዋል። የዩቲዩብ ቻናላችን የ13 ሀገራት ገንዘቦች ምንዛሬን በዝርዝር ይመለከታል። ዛሬ የዶላር ምንዛሪ ላይ ከፍተኛ ለውጥ መኖሩን ለመመልከት ችለናል። በኢትዮጵያ ንግድ ባንክ ያለው ምንዛሪ የተለያየ መልክ ያለው ነው። ዛሬ በመርካቶ ኢትዮጵያ ሆቴል ጀርባና ጋንዲ ሆስፒታል አካባቢ በመሄድ የጥቁር ገበያ መረጃዎቹን አሰባስበናል። የኢትዮጵያ ንግድ ባንክ መረጃን ደግሞ ከባንኩ ድረገጽ ነው ያገኘ ነው። በዛሬው ዕለት የሁሉም ሀገራት ገንዘቦች በሚባል ደረጃ በጥቁር ገበያ ያላቸው ምንዛሪ ጭማሪ አሳይቷል። የእንግሊዝ ፓውንድ በሁለቱም መመንዘሪያዎች አልቀናውም። የእንግሊዝ ፓውንድ በባንክ ሲቀንስ በጥቁር ገበያም በተመሳሳይ ቅናሽ አሳይቷል። ዶላር ደግሞ በባንክ ጭማሪ አሳይቷል። በጥቁር ገበያስ ዝርዝር መረጃውን ይዘናል። ብሔራዊ ባንክ ከሰሞኑ የገንዘብ ፖሊሲ ማውጣቱን ተከትሎ የጥቁር ገበያ ምንዛሪው መቀነስ አሳይቶ ነበር። ዛሬ በባንክ ቅናሽ ካሳዩት ገንዘቦች መካከል አንዱ የአውሮፓውያኑ ዩሮ ነው። ዩሮ በኢትዮጵያ ንግድ ባንክ 59 ብር ከ73 ሳንቲም ተገዝቶ የተሸጠው ደግሞ 60 ብር ከ92 ሳንቲም ነው። ዩሮ በጥቁር ገበያ ጭማሪ አሳይቷል። ባለፉት ቀናት በጥቁር ገበያ 117 ብር ከ39 ሳንቲም የነበረው የአንድ ዩሮ ምንዛሪ በዛሬው ዕለት ደግሞ 117 ብር ከ64 ሳንቲም ሆኗል። የዓለማችንን ጠንካራውን ገንዘብ ያውቁታል? ዓለም ላይ በጥንካሬው ቀዳሚ የሆነው የኩዌት ዲናር ነው። የባህሬን ዲናር ደግሞ በሁለተኛ ደረጃ ይቀመጣል። የኦማር ሪያል ሶስተኛው ጠንካራው የዓለማችን ገንዘብ ነው። ኢትዮጵያ ውስጥ በከፍተኛ ዋጋ የሚመነዘረው የኩዌት ዲናር ነው። የኩዌት ዲናር በኢትዮጵያ ንግድ ባንክ 170 ብር ከ36 ሳንቲም ተገዝቶ የተሸጠው ደግሞ 173 ብር ከ76 ሳንቲም ነው። አንድ የኩዌት ዲናር ከሰሞኑ በጥቁር ገበያ 350 ብር ከ78 ሳንቲም ተመንዝሯል። በዛሬው ዕለት ደግሞ የኩዌት ዲናር በጥቁር ገበያ 353 ብር ከ53 ሳንቲም ተመንዝረዋል። በዚህም የኩዌት ዲናር በጥቁር ገበያ ያለው ጭማሪ 3 ብር ገደማ ነው። የቻይና ዩዋን በኢትዮጵያ ንግድ ባንክ 7 ብር ገደማ ሲመነዘር ውሏል። አንድ የቻይና ዩዋን ከሰሞኑ በጥቁር ገበያ 15 ብር ከ03 ሳንቲም ሲመነዘር ነበር። ዛሬ የቻይና ዩዋን 14 ብር ከ97 ሳንቲም በጥቁር ገበያ ተመንዝረዋል። ካለፉት ቀናት አንጻር የቻይና ዩዋን አነስተኛ የሚባል ቅናሽ አሳይቷል። በዶላር እና በቻይና ዩዋን መካከል ከፍተኛ የምንዛሬ ልዩነት አለ። አንድ ዶላር 7 የቻይና ዩዋን ገደማ ይመነዘራል። ቀጥለን የምንመለከተው የአውስትራሊያ ዶላርን ነው። የአውስትራሊያ ዶላር በኢትዮጵያ ንግድ ባንክ 32 ብር ከ12 ሳንቲም ተገዝቶ የተሸጠው ደግሞ 32 ብር ከ76 ሳንቲም ነው። በጥቁር ገበያ ጭማሪ ካሳዩት ገንዘቦች መካከል አንዱ የአውስትራሊያ ዶላር ነው። አንድ የአውስትራሊያ ዶላር ባለፉት ቀናት በጥቁር ገበያ 69 ብር ከ64 ሳንቲም መመንዘሩን አውቀናል። ዛሬ ደግሞ የአውስትራሊያ ዶላር 69 ብር ከ92 ሳንቲም በጥቁር ገበያ ሲመነዘር ውሏል። የኢትዮጵያ ንግድ ባንክ የስዊስ ፍራንክን 59 ብር ከ70 ሳንቲም ገዝቶ የሸጠው ደግሞ 60 ብር ከ90 ሳንቲም ነው። የስዊስ ፍራንክ በጥቁር ገበያ ጭማሪ አሳይቷል። አንድ የስዊስ ፍራንክ ከሰሞኑ በጥቁር ገበያ 122 ብር ከ82 ሳንቲም ተመንዝረዋል። በዛሬው ዕለት ደግሞ የስዊስ ፍራንክ በጥቁር ገበያ 123 ብር ከ09 ሳንቲም ሲመነዘር ውሏል። የዱባይ ድርሃም በኢትዮጵያ ንግድ ባንክ 13 ብር ከ55 ሳንቲም ተገዝቶ 13 ብር ከ82 ሳንቲም ተሽጧል። የዱባይ ድርሃም በጥቁር ገበያው በዛሬው ዕለት ጭማሪ አሳይቷል። አንድ የተባበሩት አረብ ኤምሬትስ ወይም የዱባይ ድርሃም ከሰሞኑ 29 ብር ከ44 ሳንቲም መመንዘሩን ለማወቅ ችለናል። ዛሬ ደግሞ የዱባይ ድርሃም በጥቁር ገበያ 29 ብር ከ71 ሳንቲም እየተመነዘረ ውሏል። የቱርክ ሊሬ አነስተኛ ጭማሪ በማሳየት በዛሬው ዕለት በጥቁር ገበያ 4 ብር ከ20 ሳንቲም ተመንዝረዋል። ባለፉት ቀናት የቱርክ ሊሬ በጥቁር ገበያ 3 ብር ከ98 ሳንቲም ነበር ሲመነዘር የነበረው። ቀጥለን የእንግሊዝ ፓውንድ እንመለከታለን። የእንግሊዝ ፓውንድ በባንክ ሲቀንስ በጥቁር ገበያም በተመሳሳይ ቅናሽ አሳይቷል። ንግድ ባንክ አንዱን ፓውንድ 66 ብር ከ64 ሳንቲም ገዝቶ የሸጠው ደግሞ 67 ብር ከ97 ሳንቲም ሆነዋል። ባለፈው ሳምንት 137 ብር ከ82 ሳንቲም የነበረው የአንድ የእንግሊዝ ፓውንድ ምንዛሪ በዛሬው ዕለት ደግሞ 137 ብር ከ13 ሳንቲም መመንዘሩን ለማወቅ ችለናል። የኦማር ሪያል በጥቁር ገበያ ከ2 ብር በላይ ጭማሪ አሳይተዋል። አንድ የኦማር ሪያል ከሰሞኑ በጥቁር ገበያ 280 ብር ከ85 ሳንቲም ሲመነዘር ነበር።
بزاري ولت دجمو يا عمر ريال بيت كورجبيا ولت متو سمانة صبر كسلاسة زت إنسان تيم تمنزروال عند يكاتر ريال كسمونو بيت كورجبيا هايزت إمبر خمسة زت إنسان تيم سين منزر نبر የካታር ሪያል በዛሬው ዕለት በጥቁር ገበያ 29 ብር ከ91 ሳንቲም መመንዘሩን ለማወቅ ችለናል። አንድ የጆርዳን ዲናር ከሰሞኑ በጥቁር ገበያ 152 ብር ከ58 ሳንቲም ሲመነዘር ነበር። በዛሬው ዕለት ደግሞ የጆርዳን ዲናር በጥቁር ገበያ 153 ብር ከ95 ሳንቲም መመንዘሩን የመረጃ ምንጮቻችን ነግረውናል። የባህሪን ዲናር በጥቁር ገበያ ከ2 ብር በላይ ጭማሪ አሳይቷል። አንድ የባህሪን ዲናር ከሰሞኑ በጥቁር ገበያ 286 ብር ከ79 ሳንቲም ሲመነዘር ነበር። በዛሬው ዕለት ደግሞ የባህሪን ዲናር በጥቁር ገበያ 289 ብር ከ43 ሳንቲም ሲመነዘር ውሏል። ላለፉት ሳምንታት ምንም ለውጥ ያላሳየው የየመን ሪያል ዛሬ በ0.43 ሳንቲም ሲመነዘር ውሏል። ባለፉት ቀናትም የየመን ሪያል በተመሳሳይ በ0.43 ሳንቲም ተመንዝረዋል። ቀጥለን የካናዳ ዶላርን እንመለከታለን። ንግድ ባንክ አንዱን የካናዳ ዶላር በዛሬው ዕለት 36 ብር ከ78 ሳንቲም ገዝቶ 37 ብር ከ51 ሳንቲም ሸጧል። በዚህም የካናዳ ዶላር በኢትዮጵያ ንግድ ባንክ ለውጥ አላሳየም። ባለፈው ሳምንት በጥቁር ገበያ አንድ የካናዳ ዶላር 79 ብር ከ85 ሳንቲም መመንዘሩን ለማወቅ ችለናል። በዛሬው ዕለት ደግሞ የካናዳ ዶላር በጥቁር ገበያ 80 ብር ከ21 ሳንቲም እየተመነዘረ ውሏል። በዚህም አነስተኛ የሚባል ጭማሪ አሳይቷል። የሳውዲ ሪያል በኢትዮጵያ ንግድ ባንክ 13 ብር ከ27 ሳንቲም ተገዝቶ 13 ብር ከ54 ሳንቲም ሲሸጥ ውሏል። አንድ የሳውዲ ሪያል ከሰሞኑ በጥቁር ገበያ 28 ብር ከ83 ሳንቲም ሲመነዘር መዋሉን አውቀናል። በዛሬው ዕለት ደግሞ የሳውዲ ሪያል በጥቁር ገበያ 29 ብር ከ08 ሳንቲም መመንዘሩን የመረጃ ምንጮቻችን ነግረውናል። በዚህም የሳውዲ ሪያል በጥቁር ገበያ አነስተኛ የሚባል ጭማሪ አሳይቷል። ዶላር በኢትዮጵያ ንግድ ባንክ ሲጨምር በጥቁር ገበያም በተመሳሳይ ጭማሪ አሳይቷል። የኢትዮጵያ ንግድ ባንክ አንዱን የአሜሪካ ዶላር በዛሬው ዕለት 55 ብር ከ03 ሳንቲም ገዝቶ 56 ብር ከ13 ሳንቲም ሲሸጥ መዋሉን በድረገጹ አስታውቋል። የአሜሪካ ዶላር በጥቁር ገበያ ከሰሞኑ አንጻር 1 ብር ገደማ ጭማሪ ማሳየቱን ለማወቅ ችለናል። አንድ የአሜሪካ ዶላር ባለፉት ቀናት በጥቁር ገበያ 108 ብር ከ13 ሳንቲም መመንዘሩን የመረጃ ምንጮቻችን ነግረውናል። ዛሬ ደግሞ የአሜሪካ ዶላር በጥቁር ገበያ 109 ብር ከ11 ሳንቲም ሲመነዘር እንደዋለ የመረጃ ምንጮቻችን አሳውቀውናል። በዚህም የአሜሪካ ዶላር ከባለፉት ቀናት አንጻር የ1 ብር ገደማ ጭማሪ አሳይቷል።